በስማ ወሁሉ መንፈስ ቅዱስ አህዱ አምላክ አሜን ክብር አባታችን መላከ ፀሀይ አባ ፍቅረ ማርያም ቆሞስ የቤተ ክርስቲያናችን አስተዳዳሪ የተወደዳችው የሉል እግዚአብሔር ቤተሰቦች መመናን መመናት ሁላችሁ በሉሉ እግዚአብሔር ስም እንደመሰንበታችው እንደምን ዋላችው እንደምን አመሻችሁ ጠብቆ ለዚች ዕለት ለዚች ሰዓት ያደረሰን ለውለ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን ተአቀቡኬ ማሳውያን ነቢያት ካሰተኞች መምህራን ተጠንቀቁ ተጠበቁና እወቁባቸው ይለናል ቅዱስ ወንጌል ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ያሳሰበው የሰጠው ማስጠንቀቂያ ነው እና በአለም ላይ ብዙ የሐሰድ ወሬ ይነዛል የሐሰድ ትምህርት መልእክት ይተላለፋል እና ሰው ራሱን እንዲህ ካለ የተሳሳተ መረጃ ትምህርትና መልእክት ካልጠበቀ ወደ ጥፋት ይሄዳል የሰው ልጅ የራሱ የሆነ ከጅማሬ እስከ ፍጻሜው የሚጓዝበት መመሪያ የለውም። እና ሰው እንዳገኘው መረጃ ነው የሚጓዘው ማለት ነው እና ሁሉን አናውቅም የምናውቀውንም ያገኘ ነው ተቀብለን ነው ተምረን ነው ከሌላ ያላገኘኸው ያንተ የሆነ ምን አለህ ይላል ሐዋርያው ቅዱስ ጳውሎስ ከሌላው ሰው ያላገኘ ነው ምንም ነገር የለም ስለዚህ በየደረጃው እግዚአብሔር ሲፈቅድልን እድሉን ሲሰጠን ሲያገጣጥመን እያገኘን እያገኘን የምንበላውም የምንጠጣውም የምንሰማውም የምንማረውም ነገር ማንኛውም ነገር ከሌላ እያገኘ ነው ስንቀበለው ሲዋህደን ሲስማማን የራሳችን እየሆነ ይመጣል እንጠቀምበታለን ማለት እኛ ደግሞ ለሌላ እንዲሁ ምን እናረጋል እናስተላልፋለን ስለዚህ አሁን አይምሯችን ላይ ያለውን ነገር አውቀዋለው የምንለው ነገር በሙሉ በአንድ ጊዜ በአንድ ወቅት ወደ ውስጣችን ገብቶ ነው እንጂ እኛ እንደ ነጭ ወረቀት ነበርን እንደ ንጹህ ብርሃና ነበርን ስለዚህ ካየነው ነው ከሰማ ነው ካጋጠመን ነገር ነው የራሳችንን ትንታኔ እንሰጥና ወደ መደምደሚያ እንደርስበታለን እውቀት አርገን ተመልከቱ እንይዘዋለን ማለት ነው። ሰው ከልምድ ያገኘው እውቀት አለ ከገጠመኙ የሰማ ስራይ ብሎ እየተማረ ደግሞ የሰበሰባቸው እውቀቶች ይኖሩታል ስለዚህ ወደ ውስጣችን የሚገባውን ነገር ግን መፈተሽ አለብን ምን ምንጊዜም ይሄ ለሚበላም ለሚጠጣም ይሰራል ለሁሉም ለምንሰማውም ለምንማረውም ነገር ይሰራል ሰው የሚበላውን ነገር ያጣራል ተጠንቅቆ ነው የሚመገበው ማለት ነው ካልሆነ ይጎዳል እና ያገኘውን ሁሉ እበላለው ጠጣለው ቢል አንድ ሰው ምን ቢርበው ማለት ነው ጉዳት ላይ ይወድቃል ያው መራብ የሚያደርሰው አደጋ እና ጉዳት ደግሞ እንደውም ከዚያ በከፋ ጊዜም በማይሰጥ ሁኔታ በስቃይ ተመልከቱ አግበስብሶ መብላት ከዛ በላይ ጉዳት ሊኖረው ይችላል ማለት ነው ይሄ የታወቀ ነው ስለዚህ ሰው የሚበላውን መፈተሻ አለው ያያል አይቶ ያለወደደውን አይበላም ሰው ሲያዩት ያላማረ ቢበሉት ያቀራል ይላል አይበላም መጀመሪያ ያያል ማለት ነው ያሸታል ገና በርቀት ሳይቀርበው ሽታው ይሄ ነገር ጥሩ አይደለም ይላል መፈተሻ ነው ይሄ አይ ይላል ይቅርብኝ ይላል አሽትቶ ሽታ ካለፈ አይኑን ካለፈ ደግሞ ልቅመ ሰው ይላል ደሞ ይቀምሳል ጣዕሙንም እንዲሁ በቅምሻ ቢያቀው ደግሞ አፉ ስር አስገብቶ እንዲሁ ዝም ብሎ አይሰድም ሰው ያኝካል ይሄ መቼም ማኘክኮ ፍተሻ ነው አንዱ እንደው ለመፈጨት አመቺ እንዲሆን በልክ በልክ ለመዋጥ አዎ ትክክል ነው ግን እሱ ብቻ ነው አንዳንድ ጊዜ ተጎርሶ የሚተፋ ነገር የለም አለ ያም ፍተሻ ነው ትንሽ ደግሞ ከአይን ያለፈ ከምላስ ከቅምሻ ያለፈ ካለ ከሽታ ያለፈ ነገር ካለ ወደ ውስጥ ቢገባ ትክክል የማይሆን በእህል በምግብ በእንጀራ የተሸፈነ ነገር ይኖራል ተመልካቱ ዝም ብሎ ስለቱን ብረቱን ሰው አይውጥም እና ሲያኘክ ያልታኘከለት ነገር ካለ ይሄ ነገር ትክክል አይደለም ይላል አጥንት አይውጥም ማለት ነው ሰው አፍ ውስጥ ስለገባ ተብሎ ከዚያ ያስወግዳል መቼም ስልጣን የማይኖረን ከዚያ በኋላ መቼም የባለቤቱ ስራ ይሆናል ከጉሮሮ ከወረደ መቼም ምን ስልጣን አለን ያ እንግዲህ ደዌው ሆኖ በተፈጥሮአዊ በሆነ መንገድ ራሱ እግዚአብሔር ደግሞ በሚያጣራበት ያጣራዋል ያስወጣል ማለት ነው እና ምንችለውን ያህል ግን ጥረት አርገና አላደረግንም ስንበላ የሚጎዳንን ነገር ላለ መብላት ላለ መዋጥ ወደ ሰውነት ወደ ደም ላለማስገባት ሰው ጥረት ያደርጋል ማለት ይሄ የታወቀ ነው ተመልከቱ እና ስለዚህ የበሰለ ያልበሰለ በእውቀት ደግሞ የጣም ጉዳይ ብቻ ሳይሆን አንዳንድ ነገር ቢወደድም እንዲሁ ቢፈለግም ይሄ ነገር ካልበሰለ ያሳምማል ካልበሰለ ጉዳት ሊኖረው ይችላል በስሎ ይበላ እያልን ደግሞ የምናጣራው አለ እና ስለዚህ ይህን ሁሉ ለምንበላው ለምንጠጣው እንዲህ የምናስብ ከሆነ ወደ አይምሮ ወደ ልቡና ለሚገባ ነገር ከዚህ በላይ መጨነቅ አያስፈልግም ወይ አንደኛ መብል መጠጥ እኮ ስጋዊ ናቸው ሐዋርያው ቅዱስ ጳውሎስ ተናግረዋል በቆሮንቶስ መልእክት በአንደኛ ቆሮንቶስ ምዕራፍ 8 ላይ መብል ግን ወደ እግዚአብሔር አያቀርበንም ብንበላ አይተርፈንም ባንበላ አይጎዝለንም ይላል ይህም ብቻ አይደለም መብል ለሆድ ነው ሆድም ለመብል ነው እግዚአብሔር ይህንንም ያንንም ያጠፋቸዋል ይላል ሆድም እኮ ያልፋል ቀሪ ነው ተመልከቱ የሚበላውንም ያስቀራል እግዚአብሔር ሆድንም ያስቀራል እና ምድራዊ ነው ማለት ነው በዚህ ምድር ላይ ሳለን በህይወት እንድንኖር ለስጋ ህይወት እግዚአብሔር ምግብን አዘጋጀ በተፈጥሮ ይሄንን ህግ ሰራ ሰው ሳይበላ አይኖርም ግን ተጠንቅቆ መብላት አለበት ወደ አይምሮ የምናስገባው ነገር ግን ከነፍስ ጋር ይገናኛል ነፍስ የምትመራበት ከጽድቅ ከኩነኔ ጋር ይገናኛል ማለት ነው ስለዚህ ለጤንነት ለሰውነት ለጊዜያዊ ኑሮ ለምድራዊ ለዓለማዊ ኑሮችን ለአጭር እድሜያችን ስለምንበላው ስለምንጠጣው ስለ ጤናችን እንዲህ ተጨንቀን ምንኖር ከሆነ አስበንበት ወይም ደግሞ ቢያንስ ቢያንስ የምንሄደውን መንገድ በደንብ በትክክል ስርዓቱን በጠበቀ መልኩ አብስሎ አጥቦ አይቶ መርጦ መብላት የምናደርገው ከሆነ ወደ ልብ ወደ አይምሮ ለሚገባ ነገር ከዚህ የበለጠ ማሰብ አያስፈልግም ወይ ነው ጥያቄው ያስፈልጋል ያስፈልጋል ክርስቲያኖች በዓለም ላይ ያሉ ሰዎች እኛን ክርስቲያኖችን ጨምሮ ከምንጎዳባቸው ነገሮች የመጀመሪያው እንዲሁ ደስ አለኝ አሳቀኝ ብለን ወይም እንደ ጫወታ እንደ ዋዛ ዝም ብለን ወደ አእምሯችን ወይም ምንም ችግር የለውም ወይም ልየው ወይም ልሞክረው እየተባለ ወደ ውስጣችን የምናስገባቸው ነገሮች ናቸው በሕይወታችን ጠንቅ እየሆኑ ጠንቅ እየሆኑ ላዘንበት ለተጎዳንበት ነገር የዳረጉን ማለት ነው ስለዚህ ሰው መጠንቀቅ አለበት ለሚያየው ነገር ለሚሰማው ነገር ማለት ነው ለሚማረው ትምህርት ወደ አይምሮ ለሚያስገባው ነገር መጠንቀቅ አለበት አዋቂዎች መጠበቅ አለባቸው ምንድን ነው የሚያዩት የሚለውን ለነሱ ይህን መልእክት ማስተላለፍ በቂ አይደለም ለህፃናቱ ይህን አትዩ ይጎዳቸዋል ማለት በቂ አይደለም በእነሱ ዘንድ እውቀት የለም እና ክፉን ከደግ የሚለዩበት ማለት ነው ከዚህ የተነሳ የሚያይለው ፈቃዳቸው ነው መውደድ በቃ ይህን አልወድም ይላል እጻ ልጅ እንጂ ጠቅማ ሊጎዳ አይደለም አደለም የሚለው ይህን አልወድም አልፈለግም ነው የሚለው መፈለግ አለመፈለግ መውደድ አለመውደድ ነው እነሱ ዘንድ ያለ ስለዚህ አንድ ነገር ደስ ካሰኛቸው እና ከወደዱት በቃ ይከተሉታል ይሄዱበታል ያደርጉታል ልጆች የሚያደርጉት እንደዚያ ነው ከዚህ የተነሳ ልጆችን መንገር ጥሩ ነው ማስረዳት የምን ነግራቸውን ባያደርጉት እንኳ መበሳጨት አያስፈልግም የሚገድፉት እና የሚስቱት ከልጅነት ጠባያቸው የተነሳ ነው እንጂ እንደኛ አገናዝበው አይደለም ከዚህ የተነሳ በልጆች ሳይቆጡ ወላጅ የመጠበቅ አደራ አለብኝ አላፊነት አለብኝ ግዴታ አለብኝ ማለት የሚታዘዝ የሚሰማ ከተገኘ ሳይ ካልሆነ ደጋግሞ መንገር ክፉ ከደግ መለየት የሚችሉበት ሰዓት ላይ የተነገራቸውን ነገር ወደ ውስጣቸው ያስገቡና በራሳቸው መመሪያ ያደርጉታል ከመንገር አለመወዘን ነገር ግን መጠበቅ መከታተል ያስፈልጋል ምንድን ነው የሚያዩት ማለት ያስፈልጋል ምንድን ነው የሚሰሙት ማለት ያስፈልጋል ለዚህ በጣም ብዙ ጥናታዊ ነገሮች አሉ ተመልከቱ ሶሻል ሚዲያ የቴሌቪዥን ፕሮግራሞች የመሳሰሉት ኤሌክትሮኒክስ ነገሮች ልጆች ላይ የሚያሳድሩት ክፉ ተጽዕኖ ተጠንቶ ተጠንቶ ብዙ ተብለዋል እኛ ከራሳችን የጊዜ አጠቃቀም ከመቸገራችን ወይም ከቸልታና ከእውቀት ማነስ አንፈጽመውም እንጂ ጉዳቱ ጥቅሙ ሁሉ ተመዝግቧል ማለት ነው ስለዚህ አይ ላውቀ ወዳለው የሚል ሰው አሁንም ቢሆን በልጆች ላይ እንዲህ የሚታዩና የሚሰሙ ነገሮች የሚያሳድሩትን ተጽዕኖ በደንብ አሁንም መከታተልና ልጆችን ግን መጠበቅ አደራ አለብኝ ማለት በተለይ ወደ ሶሻል ሚዲያና ወደዚህ ወደ መረጃ መረብ ልጆችን ማለት በዚህ ሀገር ቀላል ነው እጻን ልጅን ሃይዌ ላይ እንደመልቀቅ ማለት ነው ምንም ቀላሉ ነገር ማለት መረጃ በሚበርበት ክፉ ደግ ተመልከቱ በበዛበት ዓለም ከቤት አስወጥቶ ጻን ልጅን በር እንደመስጋት እንኮ ይህን ተጠቀሙ ብሎ ከዚህ ውጭ ሌላ ነገር የለውም። ስለዚህ ምንድን ነው የሚያዩት ምንድን የሚሰሙት ብሎ መለስ ቀለስ ማለት መከታተል ያስፈልጋል ደጋግሞ ማሳሰብ ማስጠንቀቅ ያስፈልጋል አስፈላጊ ደግሞ ቅጣትም እርምጃም መውሰድ ከዚያ በኋላ እና በጣም በብዙ ወላጆች ዘንድ ይህን እንሰማለን ልጆቻችን ቁጭ ብለው ነው የሚያድሩት ከዚህ አይላቀቁም ስስ ሆኖባቸዋል ጠዋት አይነሱም ትምህርት ቤት አይገቡም ብስጩ ሆነዋል ጠባያቸው ተቀይረዋል እንደባደብ እንጣላ የሚሉ አይነት ሁነዋል ሌላ እኳ አደለም ተመልከቱ በሚታይ በሚሰማ ነገር ፈጽሞ ከህይወት መስመር ልጆቻቸው እንዲህ ይወጡባቸዋል ማለት ያ እንዳይሆን በጣም ከፍተኛ ጥንቃቄ ማድረግ ያስፈልጋል በእውነቱ እና ልጆች ነፍስ እያወቁ ሲመጡ ደግሞ ወላጆች ቁጥጥር ሲያደርጉ ለሚያዩትና ለሚሰሙት ልነሱ ጥቅም አይመስላቸው የሚወዱትን የተከለከሉ ነው የሚመስላቸው ከዚህ የተነሳ ድብብቆሽ ያበዛሉ አሁን ልጆች ደግሞ በጣም ለልጆችም ነፍስ እያወቁ ከሆነ ምንነግራቸው ነገር አስመሳይነት ወላጆችን እየደበቁ ተመልከቱ መስሎ መኖር በመጨረሻ ለችግራቸው እንኳ መድኃኒት እንዳይኖረው ቁስል እንደመደበቅ በሽታ እንደመደበቅ ከማይድንበት ደረጃ እስኪደርስ ገዳይ እስኪሆን ድረስ ደዌን እንደመደበቅ ነው ልምምዶቻቸውን ልጆች ሲደብቁ ወላጆቻቸውን ያታለሉ በጣም ብልጣብልጥ የሆኑ ይመስላቸዋል ከዚያ ይልቅ ምንም ሆነ ምን ለእነሱም ልምድ ይሆናቸዋል የሚያደርጉት ነገር ትክክል ነው ብለው የሚሰማቸው ከሆነ ምናልባት ወላጆቻችን አልተረዱንም የሚሉ እንኳ ከሆነ ከወላጆቻቸው ጋር መወያየት እስኪያሳምኑ ድረስ መጋፈጥ ይሻላል ከድብብ ቆሹ ማለት ነው ወላጆችም ይህን ተረድቶ ደግሞ በሚገባ የልጆችን ጠባይ ማየት ዝም ብሎ በቃ እንደው እምነት ብቻ ልጆቻችሁን በጣም የሚያምኑ ወላጆች ማመን ጥሩ ነገር ነው ክፉ አይደለም ወላጆች ስለ ልጆቻቸው ያላቸው ምስክርነት እና ለምን ልጆች ብልጣብልጥና አስመሳዮች እየሆኑ የሽፍንፍን ህይወት ሲመሩ ወላጆች ማንነታቸውን አውቁ ልክ በልጅነት እንደምናደርገው በልተን ጠጥተን በዚህ ሀገር የልጆች መዝሙር አለ ጆኒ ጆኒ የሚል ስኳር ብልታል ምናምን ይባላል አልበላውም ይላል እስቲ አበል ሲባል ብሎ ስኳሩ ሞልተ አፈስጥ ያሳያል በልጅነት አፋችንና አብሰን አልበላንም አልጠጣንም እንደምንለው ወላጅ የሚመጣበት የስራ ሰዓት ይታወቃል ያለው ጉዳይ በሙሉ አጥንተው ስለጨረሱ መጽሐፍ ገልጸው አንባቢ መስለው ጥናት ላይ መዝሙር ሁሉ ቀይረው ሊጠብቁን ይችላል እና ይህን መረዳት ያስፈልጋል የሚቻል ከሆነ ደግሞ ሌላ ስቴፕ መሄድ ወላጆች ራሳችን ደግሞ አቅሙ ሲኖረን ቸልታውን ትተን እንዲህ ያሉ ነገሮችን እንዴት መቆጣጠር እንደሚቻል ቴክኖሎጂውንም አቅማችን ብናዳብረው አንዳንድ ቦታ ላይ እናገኛቸዋለን ይገኛሉ ማለት ነው ተመልከቱ እንደው በጣም በጣም ፕሮፌሽናል ካልሆኑ በስተቀር ማለት ነው ያን ያል ላይሄዱ ይችላሉ ምንም ቢሆን ነፍስ አውቀው የራሳቸው ጉዳይ መባል እስኪጀመር ድረስ ባለው ላይርቁብን ይችላሉ እና በእውቀትም መከታተል ከጸሎት ጋራ ከምክር ጋራ ከእውቀት ጋራ ማድረግ አለብን ልጆቻችን የምንከታተልበትና የምንቆጣጠርበት ነገር ስለዚህ ልጆችን መቆጣጠር ግን ይሄ ትምህርት ለልጆች ብቻ አይደለም ስለ ልጆች ብቻ አይደለም እና ልጆችም አንዳንድ ጊዜ የሚያድርባቸው ተጽዕኖ አለ እኛም ወላጆቹ ከዚያ አልተላቀቅንም ተመልከቱ ከኛ የሚያዩት ነገር አለ እናንተ የምታደርጉትን ነው የምትከለክሉን ለኛ ሊሉን ይችላሉ እንደገና ደግሞ ወደ አይምሯችን እኛም ብንሆን የምናስገባው ነገር ላይ ገና ይመረጥን አይመስልም ለዚህ ነው አንዳንድ በጣም አሉባልታ ቀልድ ስድብ የበዛባቸው ዝግጅቶች በዚህ በሶሻል ሚዲያ ተመልካቾቻቸውን ብቻ ማየት ነው ስንት ሰብስክራይበር አላቸው እንዴት ኮሜንት ይደረጋሉ ተመልካቹ ምን ያህል ነው በሺዎች በሚሊዮኖች ይሆናል ማለት ነው ከዛ እንመጣና ደግሞ መዝሙሮቻችንን ስንት መጻህፍት የሞሉበትን ዌብሳይት ስንት ትምህርት ስንት ቃል እግዚአብሔር ስንት ዜማ የሚፈስበትን ደግሞ ስናየው ይህት ነው ያለ ነው ያሰኛል ይህት ነው ምን ዓለም ውስጥ ነው ያለ ነው ያሰኛል ተመልከቱ ይሄ ነው አሁን ከሐሰተኞች ምምራን ተጠንቀቁ ተጠበቁ የሚለው መምራኑ ስለ መምራን ስናወራ መድረክና ሰባኪውም ብቻ ማለታችን አይደለም ሚዲያው ምንም ይሁን የሚተላለፍበት መድረክ እና ሁኔታ ምንም ይሁን ምን ወደ አእምሯችን የሚገባ ነገር መልእክት ያለው ነው አደለም እንዴ እምንማረውን የምንሰማውን ወደ አይምሮ ወደ ልብ ምናስገባው እንጠንቀቅ ነው ቁም ነገሩ ስለዚህ እንዲህ ምን ከታተላቸው ነገሮች ምን ያህል የተመረጡ ናቸው ሃይማኖታዊ ጉዳዮች እንኳን ቢሆኑ በስማ ሃይማኖት ስንት ነገር አለ እናጣራለን ወይስ መምህራን እንኳ ይመረጣሉ እኮ እንደ እውነቱ ለመናገር ምክንያቱም ከእሾ ወይን ከኩርንችት በለስ አይለቀምም ይላል የዚ ማቴዎስ ወንጌል ምዕራፍ 7 ላይ ነው ከክፉ የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂ ተኩላይ ከሆኑ ከሐሰተኞች ነቢያት ተጠንቀቁም ይለው ማቴዎስ 7 ቁጥር 15 ላይ ነው ይቀጥልና ከሾ ወይ ከኩርንችት በለስ ይለቀማልን ይላል የሃይማኖት ትምህርት እንኳን ሆኖ ከስጋዊ መምህር መንፈሳዊ ትምህርት ይገኛል ወይ ከመናፍቅ የሃይማኖት የእውነተኛ ሃይማኖት ትምህርት ይገኛል ሎይ ማለት ነው ይለናል ተመልከቱ ከመናፍቅ የሚለው መቼም እኛም የምናስበውና የምንጠነቀቅበት ሊሆን ይችላል ከስጋዊ መምህር የሚለው ግን አያስደንቅም ተመልከቱ ሃይማኖቱ ሃይማኖታችን ሆኖ እንኳ ማለት እኮ ነው ነገር ግን ደግሞ ስጋዊ መምህር ለስጋ ያደረ ምን አይነት መንፈስ ነው የሚያሳድረው በሰው ላይ እና ተጠንቀቆ ይለናል ያስጠነቀቀናል እና እንዲህ መጠንቀቅ ያስፈልጋል እንደ ለመናገር መጠንቀቅ ራስን መጠበቅ ያስፈልጋል እንደዚህ እንደ አንዳንድ ሰዎች መሆን የለብንም አሁን የሆነው የሆነውን ነገር በልተው አቃጥለዋለሁ የሚለው አሉ በሃይማኖት ትምህርት እንደዛ ይሰራል በደንብ ስለምንቀሳቀስ ችግር የለውም ምንም በበላ ብጠጣ የሚል አይነት ስሜት ያላቸው ሰዎች በደንብ ኤክሰርሳይ ስሰራለሁ የሚል እና ምንፍቅናውን ክደቱን ስጋዩን ትምህርት ለኃጢአት ለኑፋቄ ከእግዚአብሔር ለመራቅ የሚገፋፉ መልእክቶችን ወደ ውስጥ እያስገባ እኔ ቋቋመዋለሁ የሚል ግብዝ ሰው ማለት ነው ሰው እና እንደዚያ መሆን በእውነቱ ተገቢ አይደለም ማለት ነው ራስን መፈተሽ መመርመር ያስፈልጋል እና ስለዚህ ከሐሰተኞች መምራን ምን አድርጉ ይላል ተጠንቀቁ ተጠበቁ እግዚአብሔር ራሱ ይከድናል እኮ እግዚአብሔር ይሰውራል ይሰውራል በክብር ይሰውራል እግዚአብሔር ከፈተና ይሰውራል ከኑፋቄ እኮ ይሰውራል እና ጸሎታችን እንደ ቅዳሴ እስመሰወረን ወረዳ ሰውሮናልና ረድቶናልና እያናድ ልጽ ቅዳሴ እግዚአብሔር እኮ ሰውራል ስንት ሰውሮናል ተመልከቶ አሁን ስለኛ ድሻ ነው እየተናገርን ያለነው እንጂ ኮ ካነበብነው መጽሐፍ ካየነው ራሱስንቱን ሰውሮን ነው እግዚብሔር ሰውሮን ነው ተመልከቶ ራሳችን ግን ጥንቃቄ ባለማድረጋችን ምክንያት ከእግዚአብሔር ጥበቃ እና ረዲኤት ወጥተን አምልጠን አጥር አልፎ የተገጨ አጥር አልፎ በውሻ በአውሬ የተነከሰ ሰው መቼም በባለቤቱ ሊፈርድ ይችላል ተመልከቱ እግዚአብሔር እንዲህ የጠበቀን አልፈን ሂደን የተጎዳነው ጉዳት አለ ምንም ጥያቄ የለው ግን እግዚአብሔር ይጠብቃል አሁንም ከጸሎት ጋር እግዚአብሔርን ከመለመን ጋራ ራስን ምን ማድረግ ያስፈልጋል ማለት ነው መጠበቅ ያስፈልጋል አሁን አሁን ደግሞ ከባዱ ነገር ምን ይመስላችኋል ኑፋቄ እየተላለፈ ያለው በትክክል ጎራ ለይቶ አይደለም መናፍቃኑን ነገሌ ቦታቸው እዚህ ነው አዳራሻቸው እዚህ ነው የሚሰብኩት የሚያስተምሩ በዚህ ቦታ ነው እየተባለ ጥሪም እየተደረገ ዝግጅት ይደረጋል እዚ አትሂዱ እንደማለት ብቻ አድርጋችሁ እንዳትወስዱ ትምህርቱን ማለት ነው ያ የዚያን ጊዜ የታወቀ ነው እንዲህ ያለን ቦታ አለመገኘት መልካም ነው ትክክል ነው ነገር ግን አሁን አንደኛ የመጣው በሚዲያ ስለሆነ እኛም ባንሄድ ያገኘናል ማለት ነው ሁለተኛ ነገር ደግሞ አሁን ኑፋቄዎች በቀጥታ በትምህርት ሃይማኖት ውስጥ አይደለም ርዕስ እየተያዘ ስብከት እየተሰጠባቸው በእንደሱ አይነ ብቻ አይደለም እንደዚህ የሚሳደቡ አሉ ግን አካሄዳቸው የተጠላ ስለሆነ እንደ ጭንቁር ስለሚባላ ምላሳቸው ሰው አይፈልጋቸውም። ተመልከት አሁን በጣም የተዋዛ ነው ለማለት ነው የፖለቲካና ምናምን የመሰለ ጉዳይ እየሰማችሁ ሊሆን ይችላል ኑፋቄው መሀል አንዳንድ ኢንተርቪው እየሰማችሁ ሊሆን ይችላል ኑፋቄው መሀል ውስጥ ያለ አያቸው ክደቱ እንደዚያ አንዳንድ ጊዜ ደግሞ ኑፋቄ ደረጃ አለው ክርስቲያኖች ምንፍቅና በቀጥታ በመጽሐፍ ቅዱስ ትምህርት ኢየሱስ ክርስቶስ አማላጅ ነው አይደለም ድንግል ማርያም እንደዛ ሳይገባ ለኑፋቄ የሚመች አይምሮ ማዘጋጀት አለ እንግዲህ በጣም በፈርስት ሌቭል ላይ ሰው በጭራሽ ስለ ኑፋቄ ላያስብ ይችላል ኑፋቄውን የሚያስተላልፈውም ሰው ራሱ ኑፋቄ አይገኝበትም ምንም ብትፈትሹት ስለዚህ ምንድነው የሆነ አድማጭ ነው የሚሆነው ይደለደላል ለሚቀጥለው ደረጃ የሚመጡትን የኑፋቂ አስተሳሰቦች ያለ ተቃውሞ ያለ ምርምር ያለ ጥያቄ ለመቀበል እንዲችል የሚያመቻች ፔቭመንት ንጣፍ በደንብ ይነጠፋል ማለት ነው እና ልቡ አይምሮ ይታረሳል መጪውን ለመቀበል ነው ተመልከቱ እንደ አይነት ሰው እውነትን ከዚያ ይልቅ እውነትን የሚቃወም ጾምን ጸሎትን መንፈሳዊነትን ሃይማኖትን የሚቃወም ወደፊት እሱ ሊሄድበት ላሰበው መንገድ ተጫራሪ ናቸው መበልፀ ከሆነ የሚፈልገው ተመልከቱ ለዚያ ተቃራኒ ናቸው የሚላቸውን አካሄዶች ከወዲሁ በር ዘግቶ እንዳይቀበላቸው መዘጋጀት ወይም ደግሞ ከማስብበት ያደርሰኛል ብሎ የሚያስባቸውን ደግሞ ኑፋቄ የሚሆን ክደት የሚሆን ፍልስፍና የሚሆን ምንም ይሆን ለመቀበል እንዲችል አይምሮ ይዘጋጃል ማለት በዚህ በማዘጋጃ ወቅት ገበሬ ሲያርስ ምን እንደሚዘራበት ገበሬው ነው እንጂ የሚያውቀው ተመልካችም ይሁን መሬቲቱም ታውቃለች ምን እንደሚዘራበት ግን ከታረሰች በኋላ አይዘራብኝም አትልም ይታወቀ ነው እና መጀመሪያኛ ማረስና ማለስለሱ ላይ ልንሆን እንችላለን በምንሰማው ነገር እዚያ ደረጃ ላይ ሊሆን ይችላል ስለዚህ በዚህ ውስጥ የሚስተካከሉ ነገሮች አንደኛ ሰው የራሱን ነው የሚያርሰው አይደለም ላራሹ ንብረትነት ራሳችንን ፈቅደን ሰጥተናል ማለት ነው ያራሹ መሬት ሁነናል ማለት ነው አደለም እንዴ ተመልከቱ እንደገና ደግሞ ተዘጋጅተናል ተሰናድተናል ለሚዘራው ዘር ማለት ስለዚህ መምህራኑ ናቸው የሚያውቁት እኛም ልጆነንም ስንማር እንደ እውነቱ ለመናገር ህፃናት ሲማሩ ፊደል ስናስተምራቸው እኮ ሊያነቡ እንደሆነ እንኳን አያውቁትም ያውቃሉ ፊደል ስናስለያቸው ፊደል ለይተው እንዲያነቡ እንደሆነ ያውቃሉ እንዲ ልጆች ፊደሉን ነው የሚማሩት ግን እንዲያነቡ ነው ተመልካቱ እና እንዲያሉ ሥራዎች ስራዎች ናቸው እየተካሄዱ ያሉት አለም ላይ ያም ብቻ አይደለም በጣም የሚገርማችሁ ነገር በአብዛኛው ዝነባሊያችን አለማዊ ነገር አለማዊ ነገር አለማዊ ነገር ከሆነ ጣዕማችን ውስጣችን የለመደው ጣዕም ያ ይሆንና ሌላውን ጣዕም ያለው ነገር መንፈሳዊ ነገር ለመቅመስ እንቸገራለን ራሱ ስለዚህ ይህን ማብዛት ኑፋቄ መልእክቶችን ማብዛት ዓለማዊ ነገሮችን ማብዛት ለመንፈሳዊ ነገር እድል አለመስጠት ራስን በዛ ቢዚ ማድረግ ራሱ ምን ያህል ጎጂ እንደሆነ ማወቅ አለብን መንፈሳዊውን ነገር ለመቀበል እንቸገራለን ብንቀበል እንኳን በጣም እናስቸግራለን ጊዜ ይወስድብናል ይህ ለምን ማለት ነው በጣም ሻይ የሚወድ ሰው እንኳ ኬክ በልቶ ሻይ ጠጣ ብትሉት መቆየት አለበት ያ የኬክ ጣዕም ከምላሱ ከሰውነቱ መራቅ አለበት ከዚያ በኋላ ነው የሻዩን ጣዕም የሚያገኘው ካልሆነ ከለመደው ውጭ ይሆንበታል አይስማማው የማይፈልገው ይሆናል ማለት እንደዚያ ማለት ነው እና በተለይ በተለይ ጣዕመ አለም ይባላል አሁን ያልኳቸው ምን ይባላል ጣዕመ አለም አለ በመልእክቶችም በጣም ያስጎመጁ ደሳስ የሚሉ ነገሮች ለኛ ለሰውነታችን ለስጋችን የተስማማ ለምን ሰው ኮ የሚስማማው ነው የሚስማማው ነው ማለት የሚለምድ ኃጢአትን የሚወድ ህይወት አለን ማለት ነው በስጋች ምድር ላይ እስካለን ጊዜ ድረስ ማለት ነው እና ያንን እንከታተላለን ያን ከወሰደ ሰውነታችን ከተለማመደ መንፈሳዊውን ነገር ለመቃል እንቸገራለን የጠገበች ነፍስ የማር ወለላት ትረግጣለች የሚለው እንዲህ ይፈታል ኃጢአትን የጠገበች ነፍስ ጽድቅን ትጠየፋለች ማለት ነው ኑፋቄ የጠገበች ነፍስ ሃይማኖትን ትንቃለች አያቸው ዓለማዊ ነገርን የጠገበች መንፈሳዊ ነገር አትፈልግም በአንድ ምክንያት ያ የተለማመድ ነው ዓለማዊ ነገር ፈጽሞ የምንጠየፈውና የምንንቀው ወይም የማይረባ ነገር መሆኑን እስክንረዳ ድረስ በሕይወታችን ውስጥ አንዳንድ አስደንጋጭ ነገሮችም ሊሆኑ ይችላሉ የሚደርሱት በሰው ላይ እኮ ምንም ከሰው በላይ የሚኖር የሚመስለው ተንሳፎ የኖረ የመሰለው ሰው እኮ አንድ ጊዜ ሲያመው አካበውት ተንከባክበውት የነበሩት በችግሩ ሲያጣቸው ምን ሲላቸው ከዛ በኋላ ሲነቃ ለካ ዓለም እንዲናት ይላል በሆነ ሁኔታ የሚመለስ ሰው እንደዚህ ቀድሞ በፍጹም ጆሮ ያልሰጣቸውን ነገሮች ለምን መሰላችሁ ጆሮ ሳይሰጥ የኖረው በቃ የተለማመደው ነገር ለዚያም ይመጥን አልነበርም ስለዚህ በቃ አንድ ነገር ነቅቶ አቅጣጫ ማስቀየር አለበት እግዚአብሔር ለዚያ ነው ወያመጽ ደዌ በእንተ አለ ነፍስ ነፍስን ጤነኛ ለማድረግ በስጋ ላይ ደዌ ያመጣል ያዛል ይላል አንዳንዶች አግኝታው ያጣሉ አንዳንዶች ታመው ይድናሉ አይደለም እንዴ አው ብዙ ነገር ያጋጥማል በሕይወት ውስጥ ማለት ያልተጠበቀ ነገር ሲያጋጥም በህይወታችን ፍጹም የምንቀየርበት የአስተሳሰብ አጣጫችን ሙሉ ለሙሉ የሚለወጥበት ይሆናል ማለት ነው የዚያን ጊዜ በፍጹም ያልሰማናቸውን ነገሮች መስማት ጆሮ ያልሰጠናቸውን ነገሮች ጆሮ መስጠት እንጀምራለን ማለት ሌላ አይደለም ያን ሁሉ በር የዘጋው የውስጣችን ልምምድ ነው የሚሆነው ተመልከቱ የሞላ ነገር ላይ ምን ይጨመራል ምንም አይጨመርም ስለዚህ ውስጣችን የሞላው ነገር ምንድን ነው መጠበቅ ያስፈልጋል ራስን መጠበቅ ያስፈልጋል እና ስለምትሰሙት ነገር ተጠንቀቁ ተጠበቁ ይላል ምን እንደምትሰሙ ጠብቁ ራሳችሁን ይለናል እና ስለዚህ ከሐሰተኞች መምራል ከሐሰተኞች ነቢያት የሚለውን የብዙዎቻችን አረዳድ የሚሆነው እንዲሆናል እንዲሆናል ብለው የማይሆን ነገር እንደሚሆን በሐሰት ትንቢት የሚናገሩ ከእነሱ ራሳችሁን ጠብቁ ብለን ነው ብዞቻችን የምንረዳው አይሆንም ማለት አይደለም ትክክል ነው ይሆናል ግን ካሰተኞች ነቢያት ተጠንቀቁ ተጠበቁ ራሳችሁን ጠብቁ ማለት የሐሰት ትንቢት ከሚናገሩ ማለት ብቻ አይደለም በዚህ ዘመን አሉ ሞልተዋል የሐሰት ትንቢት የሚናገሩ የሐሰት ትንቢት ሲናገሩ እኮ በሰይጣን መንፈስ እየተመሩ ብቻ እንዳይመስላችሁ በሰይጣን መንፈስ የሚመሩ አሉ ፖለቲከኞች ልኳሉ ማጥኛ የማበረሰውን አመለካከት አስተሳሰብ የሚያጠኑበት ወይም ወደፈለጉት አቅጣጫ አጀንዳ ይዞ እንዲህ ድሚያደርጉበት ሀሰተኞች ነቢያ ሆን ብለው እየፈጠሩ የሚናገሩ አሉ ወይም ደግሞ ጥቅም እናገኛለን ጥቅም ያስገኝልናል ላሉት ነገር ያሰትን ት ፈጥረው የሚናገሩ አሉ እንደው በሰይጣን መንፈስ ብቻ እንደው ራሳቸውም ሳያውቁ ማለት ነው ሰይጣን የሚያናግራቸውን ብቻ ማሰብ የለብንም አውቀው ሆን ብለው ፈጥረው ሐሰተኛ ነገር የሚናገሩ ሞልተዋል እንዲህ ካሉ ያሰት ትንቢት ተናጋሪዎች ራስን መጠበቅ ያስፈልጋል ዋናው ቁም ነገር ግን ነቢያት የሚባሉ መምህራን ናቸው ነቢያት የሚባሉ ምኖች ናቸው መምህራን ናቸው በብሉይ ኪዳን ነቢያት ሀላፊያት ያለፈ ነገር ተገልጦላቸው ስላለፈው ነገር የሚናገሩ እና መጻእያት የሚመጣው ገና ወደፊት የሆነው ነገር ተገልጦላቸው ትንቢት የሚናገሩ ናቸው ዋና ስራቸው ግን ህዝብን መምከርና ማስተማር ነው ስለዚህ ነቢያት የሚባሉት መምህራን ናቸው መምህራን ናቸው ካሰተኞች ነቢያት ራሳችሁን ጠብቁ ምን ማለት ነው ከሐሰተኞች መምህራን ትንቢት ሊናገሩም ላይናገሩም ይችላሉ አዲስ ኪዳን ደግሞ እንደውም ትንቢት የተፈጸመበት የትንቢት ማእከል የሆነ ዋና ትንቢት የተፈጸመበት ስለሆነ ቀሪ ጥቂት ትንቢቶች ናቸው ያሉት ዘመነ ትንቢት አደለም ዘመነ ወንጌል ነው የነቢያት ዘመን አለ አዲስ ኪዳን የነቢያት ዘመን አደለም ተመልከቱ እዚያም ላይ የተመረኮዘ ህይወት እንዲኖረን መጽሐፍ አይነግረንም ማለት ነው እንደውም መጠንቀቅ አለብን ተመልከቱ ትንቢት እንዳአስፈላጊነቱ ይነገራል ሲቀርም ይቀራል ትንቢት ይሻራል ይላል መጽሐፍ ቅዱስ አንደኛ ቆሮንቶስ ምራፍ 13 ላይ ስለ ፍቅር ሲናገር ፍቅርን አስፈልጦ ሐዋርያ ቅዱስ ጳውሎስ ምን ይላል ትንቢት ይሻራል ይላል ትንቢት ቢሆን ይቀራል ይሻራል ይላል ፍቅር ግን ለዘውትራ አይወድቅም ይላል አያችሁ ትንቢት ይቀራል አይቀርም ተነግሮም ሊቀር ይችላል ማለት ነው ለምን ለምን ነው የሚቀረው በብዙ ምክንያት እግዚአብሔር ትንቢት ሲናገር ትንቢቱን በተናገረባቸው ሰዎች አቅጣጫ ደግሞ የሚጠብቀው ነገር አለ ስለዚህ ያን አስተካክለው ከተገኘ ትንቢቱን ያስቀረዋል ማለት ነው ለምሳሌ ዛሬ ጾመ ነነዌን ጹመን ሶስተኛ ቀን ነው አይደል የነነዌን ህዝቦች እግዚአብሔር አስጠነቀቀ ነቢዩ ዮናስን ልኮ ነነው የተገለበጥ ብሎ ማለት ነው ህዝቦች ንሳ ስለገቡ ስለጾሙ ስለጸለዩ ትንቢቱ ምን ሆነ ቀረ ማስቀረት ይቻላል ምንም ትንቢት ነገር ስለዚህ በግላችንም አንዳንድ ሰው እንዲትሆናል እንዲትሆኛለሽ ያለው ነገር ካለ ሰው ስላያለው አይደለም አንደኛ ይህንን ምቀበልበት ማረጋግጥበት ችሎታ ማቀመ ምንም የለኝም ሁለተኛ የነገሩ ሰዎች እንደዚህ መቶ ፐርሰንት የሚታመኑና ልብ የሚጣልባቸው መሆና ለመሆናቸውን አላረጋገጥኩም አልችልም ባልነቅፋቸው እንኳ ሶስተኛ ነገር ደግሞ ይሄ ነገር እንዲቀር እኔ እንዲባደርግ ይቀራል ያስጨንቃል ይሄ አስጨንቅ ስለዚህ በእጃችን ነው ማለት ነው ሁሉ ነገር ተመልከቱ ምን ያሳስበናል አሁን ስለዚህ ወቅት በተለይ ዘመን ትንቢት ፈላጊ ልብ አለ በጣም አደለም ትንቢት ምን ተባለ ምን ተብሏል እንዶ የተባለው እንደሆን አይቀር አይቀር እንዲህ ስለሆነ ነው እንላለን አ የምናደርገውን ነገር በርትተን ስላላደረግን እንዲ በሆነ ከውጭ በሆነ ተአምራታዊ ነገር ነገሮች እንዲስተካከሉ እንዲለወጡ የምንጠባበቅ አይነት ሰዎች ከመሆን የተነሳ ከስንፍና ነው ሰው ትንቢት ላይ የሚወድቀው ይህን ማስተካከል ያስፈልጋል ልብ በሉ በመጽሐፍ ቅዱስ ቅደም ተከተሉ እንኳ እንዴት ትምህርት እንደሚሰጠን የስነ ፍጥረት መጽሐፍ አለን አይደለም ኦሪት የሙሴ መጽሐፍት የሕግ መጽሐፍት አሉን ማለት ነው ከዛ የታሪክ መጽሐፍ አሉን። የእስራኤል ታሪክ የነገስታቱ ታሪክ የተመዘገበበት አይደለም እንግዲህ የስነ ፍጥረት የሕግ መጽሐፍ አለ ከዛ በኋላ የታሪክ መጽሐፍ አለ የመጽሐፍ ቅዱስ ቅደም ተከተሉ ነው ነግራቸው ከ ታሪክ መጽሐፍ ተቀጥሎ ደግሞ የምስጋና የጸሎት የመዝሙር መጽሐፍቶች አሉ። የጥበብ መጽሐፍቶች አሉ። አራተኛው መደብ ላይ ነው የመጨረሻው መደብ ላይ የትንቢት መጽሐፍ ያለው። የብሉይ ኪዳን እኮ የመጨረሻው መጽሐፍ የትንቢት መጽሐፍ ነው። አንድ በሉ ወደ አዲስ ኪዳን እንምጣ። በአዲስ ኪዳን ወንጌል አሉ አይደል? ያው ጌታቸ መድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል አራቱ ወንጌላት አሉ ከዚያ የሐዋርያት ሥራ አለ ከዚያ በኋላ መልእክታት ነው ያሉት አይደለም? ከመልእክታት በኋላ አይደል እንዴ የራእይ መጽሐፍ ያለው የትንቢት መጽሐፍ የራእይ መጽሐፍ ነው ከአዲስ ኪዳን የመጨረሻ ነው ለምንድን ነው ይሄን የነገርኳቸው ትንቢት መመሪያ አይደለም መመሪያ አይደለም ሰው በትንቢት ላይ ህይወቱን መምራት አይችልም ምንመራባቸው ሌሎች አሉ በህግ ነው መመራት ያለብን በተለይ ደግሞ ሰው ህይወቱን ለክርስትናው ህይወት ምንም በአርባ በሰማኒያ ቀን የተጠመቅን ብንሆን በትምህርት ካልተደላደልን በሚገባ ሃይማኖታችን ካላወቅን መከታተል ያለብን ማከናወን ያለብን መንፈሳዊ ስራዎች በየጊዜው ማንወጣ ከሆን በየትኛውም ዘመን ስንመጣ እኮ ለመንፈሳዊ ህይወት እኮ እንግዶች ነን አዲስ ነን አደለም ስለዚህ ገና ከህግ ነው መጀመር ያለብን ከትንቢት አደለም ከትንቢት አይደለም ከትንቢት ከጀመርን ውሃ በላን ማለት ነው አይነት ሰው በቀላሉ ተጋላጭ ነው ለክደት ለኑፋቄ ገንዘቡን ለማጣት ጤናውን ለማጣት ባታላዮች ለመበላት ተመልከቱ ሃይማኖቱ ለመለወጥ ለመከፋት ለማዘን ተጋላጭ ነው እንደዚህ አይነት ሰው ህግ አለ ህይወትን ነው መምራት ክፉ ደጉንም ያስለ እግዚአብሔር ተው ያለውን እና ከአሕዛብ ሲመለሱ ክርክርም የመሳሰለው ሁሉ ሲነሳ በሐዋርያት ስራ ላይ ሐዋርያት መጀመሪያ እኔን አሕዛብን ሌላ ነገር ልንላቸው አንችልም አሉ የመጀመሪያውን ሲኖዶስ አድርገው ዝሙት ከመስራት ሳይባረክ የሞተውን በክት ከመብላት እንዲጠበቁ ብቻ እንንገራቸው አህዛብ ላይ ይህን ህግ እንዲፈጽሙ ይችን ሲፈጽሙ ረድኤት ከእግዚአብሔር ያገኛሉ የእግዚአብሔር መንፈስ ይቀርባቸዋል አይደለም ህግ በመፈጸም ከዛ ምስጢር እየገለጠላቸው ወደሚቀጥለው ትምህርት ያድጋሉ መጀመሪያ እንደ ክርስቲያን ወደ ጸሎት ወደ ጾም አደለም ከዚያ ምግባር ወደ መስራት ካጢያት ወደ መለየት ወደ ንስሐ እኒህን ወደ መፈጸም ነው መምጣት ያለብን ማድረግ የሚገባው ይህን ነው እና ከእሰተኞች መምህራን መጠበቅ ያስፈልጋል ማለት ነው የሚቀሩንን ደሞ ሌሎች ነጥቦች በቀጣይ ጊዜ እንመለከታቸዋለን እግዚአብሔር የሳምንት ሰው ይበለን የሰማነውን በልቦናችን ጽላ ጻፍልን የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይልን አሜን አሜን አውሮ ያሰማን